የተወደዳችሁ ተመልካቾቻችን ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ ልዩ የአውደ ዓመት መርሃ ግብራችን ነው። የተወዳጁ ተመልካቾቻችን አሁን ተከታትለን የተመለስነው የከረዮ አካባቢ ማህበረሰብ ያ ጎሳ እንዴት ነው በዓልን የሚያከብረው የሚል ነው። ሰው እንግዳ አቀባበላቸው፣ በዓል አከባበራቸው የራሳቸው የሆነ ባህል ልዩ ነው። ኢትዮጵያ ልዩ ናት። በጣም ደስ የሚል ነገር እንዳያችሁ እርግጠኞች ነን። እንደተደሰታችሁም ተስፋ እናደርጋለን። ውድ ተመልካቾቻችን እናንተም እንግዲህ በየአካባቢያችሁ በተለያዩ ባህል የምታከብሩት ከነዳያን ጋር ከተቸገሩት ጋር በዓልን እንደ ሁሉም ማድረግ ከማይችሉት ጋር አብረን በመተጋገዝ እንዲሆን መልእክታችን ነው። በዚሁ አጋጣሚ የዛ አካባቢ ላይ እንግዲህ የዝግጅት ክፍላችን ሂዶ ቀረጻ ሲያደርግ የተባበሩ ልዩ አካላት አሉ። እነዚህን ሁሉ በብሮድካስት ክፍላችን ስም በተመልካቾቻችን ስም ልባዊ ምስጋናችን ይድረሳችሁ። እጅግ አድርገን ነው የምናመሰግነው። ደስ በሚል አቀባበል ተቀብላችሁን ነው መርሃ ግብሮቻችን እንዲሳካ ያደረጋችሁት። እጅግ እናመሰግናለን። ወደ ቀጣዩ መርሃ ግብራችን እናልፋለን። ቀጣዩ መርሃ ግብራችን ያው ቅድም ላይ ለማስተዋወቅ ሞክረናል። አዳማ ላይ የተለያዩ መርሃ ግብራቶች ተዘጋጅተው ነበረ። ስለዚህ ወደ አዳማ ነው የሚወስደን። ቅኔ ነው ቀጣዩ መርሃ ግብር። ስለዚህ ወደዛ ቅኔውን ተከታትለን እንመለሳለን። አዳማ ላይ ልዩ የሆነ ቆይታ ነው ያለን። እባካችሁ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። በዝማሬ ያገለገሉን የማህበረ ቅዱሳን አዳማ ማዕከል ዘማሪያንን ዝማሬ መላእክት ያሰማልን። ሁላችሁ እንደምትከታተሉት መርሃ ግብራችን እንግዲህ የዘመን መለወጫ መርሃ ግብር ይህን ይመስላል። እግዚአብሔር ወዶና ፈቅዶ እዚህ ሰዓት ደርሰናል። መርሃ ግብሩን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርቶች ማደራጃ መምሪያ ማህበረ ቅዱሳን ዋና ማዕከል ብሮድካስቲንግ እና አዳማ ማዕከል ማህበረ ቅዱሳን
ተጨማሪ በምስራቅ ሸዋ ሀገረ ስብከት የናዝሬት ደብረ ቤቴል ቅድስት ሥላሴ ቤተ ክርስቲያን በመተባበር ያዘጋጁልን የዓመት የዘመን መለወጫ መርሃ ግብር ነው። ከሉቃስ ዘመን ወደ ዮሐንስ ዘመን መሸጋገሪያችንን ምክንያት በማድረግ ነው የተሰበሰብነውና ድጋሚ እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል የምንሄደው ወደ ቅኔ ነው የምንሄደው። እንግዲህ ቅኔ በባህሪው ቀዝቀዝ ያለ ነገር አይወድም፣ ጭብጨባ ይወዳል፣ ይበል ነው ይወዳል። የደብራችን የናዝሬት ደብረ ቤቴል ቅድስት ሥላሴ ቤተ ክርስቲያን የቅኔ መምህር የሆኑት መምህር ፍሬ ስብሐት ቅኔውን ያቀርቡልናል። ሁላችሁ በጭብጨባ በእልልታ አብራቻችሁ እግዚአብሔርን ታመሰግናላችሁ ማለት ነው። ቀጥታ ወደ ክቡር አባታችን ወስዳቸዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቢ ትፍሥሕት ቀሲስ ሙሉጌታ ቸርነት የሀገረ ስብከታችን ዋና ስራ አስኪያጅ፣ ክቡር አባታችን መላከ ብስራት ቆሞስ አባ ላይከ ማርያም ይማነ የደብራችን የደብረ ቤቴል ቅድስት ሥላሴ አስተዳዳሪ፣ ክቡራን ሰባክያነ ወንጌል፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ እንደዚሁም ከልዩ ልዩ ቦታ የመጣችው ዘማሪያንና ዘማሪያት፣ እንዲሁም የደብራችን አምደ ሃይማኖት ሰንበት ትምህርት ቤት ዘማሪያንና ዘማሪያት፣ አባቶቼና እናቶቼ፣ እህቶቼና ወንድሞቼ፣ እንዲሁም ሕፃናት በመላው ዓለም የምትገኙ ይህንን ፕሮግራም የምትከታተሉ በልዑል እግዚአብሔር ፍጹም ሰላምታ በትሕትና ከስራችሁ ወድቄ ጠይቃችኋለሁ። እንደምን ዋላችሁ? አምላካችን መድኃኒታችን ኢየሱስ ክርስቶስ አልፋና ኦሜጋ ስሙ በፍጡራን አንደበት ሁሉ የተመሰገነና የተከበረ ይሁን። ድንግል ማርያም ከልጇ ስም ጋር የተመሰገነች ትሁን። ጻድቃንና ቅዱሳን እግዚአብሔር በልዩ ልዩ ጸጋ ያከበራቸው አባቶቻችን እናቶቻችን የተከበሩና የተወደዱ ይሁኑ። ቅኔ ብሂል ቅኑይ በመንፈስ ቅዱስ። ቅኔ ማለት በመንፈስ ቅዱስ የሚቀኙት ምስጋና፣ ቀነ የገዛ ተገዛ ከሚለው ግስ የሚገኝ ተቀነዩ ለእግዚአብሔር በፍርሃት በፍርሃት ሁናችሁ ለእግዚአብሔር ተገዙ፣ ለእግዚአብሔር ምስጋና አቅርቡ፣ ለእግዚአብሔር አኮቴቱን ስጡ። ሰብህዎ ለእግዚአብሔር ስብሐተ ሐዲሰ፣ ልዩ ልዩ ምስጋናን ከአይምሯችሁ እያፈለቃችሁ ምስጢር እያመሰጠራችሁ ለእግዚአብሔር አበርክቱ የተባለውን ቅኔ ለማበርከት በፊታችሁ እንድቆም ያበቃኝ እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። ቅድም አባቶች ጠቅሰውታል። አከለክሙ መዋይል ዘሐለፈ ዘተቀነይክሙ ለግዘ ስጋክሙ እሚዝየሰ ጹሙ ወጸልዩ ለእግዚአብሔር ተቀነዩ ሰንበታቲሁ አስክብሩ። ያለፈው ዘመን ይበቃችኋል፣ ከዚህ በኋላ ለእግዚአብሔር ቅኔ ተቀኙ ስላለ ስለ ቅኔ ምንነትና ስለ ቅኔ ትርጓሜ ዛሬ ቀኑ ዓመት በዓልም ስለሆነ ብዙ አባቶቻችን ይህን መድረክ ተጠቅመው ልዩ ልዩ በመንፈስ ቅዱስ የተቃኘ መልእክት የሚያስተላልፉበት ስለሆነ ስለ ቅኔ ዝርዝር ብዙም ባልገባ፣ እኔ ግን ከጉባኤ ቃና እስከ መወድስ ያሉትን ቅኔዎች እግዚአብሔር ባቀበለኝ መጠን እነግራችኋለሁ፣ ለእግዚአብሔር እቀኛለሁ። የእናንተ ጸሎት እንዳይለየኝ በድጋሚ እማጸናችኋለሁ። ጉባኤ ቃና ኦ አብድ በከንቱ ለዘመንከ አይህለፍኮ፣ ኦ አብድ በከንቱ ለዘመንከ አይህለፍኮ፣ እስመ ዘመኑ ለሉቃስ ቀዋሚ ሰረገለ ኤልያሳኮ። እንግዲህ ይህንን አጠር አድርጌ ጊዜን ቆጥቤ አማርኛውን ለማሰማት ያህል እንግዲህ አንተ ሰነፍ፣ ቅድም አባቶቻችን እንግዲህ ቅኔ ማለት የመጽሐፍ ቅዱሱን ቃል በዓለም የሚነገረውን ቃል ህብር አስይዞ መንፈሳዊ አድርጎ ማቅረብ እስከሆነ ድረስ
አባቶቻችን ቀደም ሲናገሩት የነበረን ወንጀል ነው መነግራችሁ በቅን የገጥሜ ማለት ነው። ስለዚህ ኦ አብድ በከንቱ ለዘበነከ አይለፍኩ አንተ ሰነፍ መለያየትን መግደልን ማሳደድን ቤተክርስቲያን ማቃጠልን ስራ ያደርገህ የከረም ሰነፍ በከንቱ ዘመንህን አሳለፈው በከንቱ ጊዜህን ፈጀኸው በከንቱ እድሜህን ጨረስከው። እስመ ዘመኑ ለሉቃስ እስመ ዘመኑ ለሉቃስ ቀዋሚ ሰረገለ ኤልያሳኮ ጊዜ ታክሲ አይደለም ቁም አይጠብቅህምና መልካም ስራ ስራበት ማለት ነው ባጭሩ። አማረኛን ያራዳ አማረኛን ቻውቋታል ብዬ ተስፋ አረጋለሁ በብዛት ታክሲ አይደለም እድሜ ተጠቀምበት ማለት ነው። አሁንም ጊዜያችን አንደኛ ይህንን ማመጣላችሁ ጊዜው ከጊዜ ወደ ጊዜ ምንሸጋገርበት ስለሆነ ይህን የመሰለ አማረኛ እያመጣው ሰብካለሁኝ። እግዚአብሔር በድጋሜ ከኔ ጋር ይሁን። ዛምላኬ ወደሚባለው ቅን ይሄዳለሁኝ። ሰባኬ ወንጌል ሉቃስ ሰባኬ ወንጌል ሰባኬ ወንጌል ሉቃስ መምህረ ተሌሎ ተሌሎ መምህረ ተሌሎ ተሌሎ ንበር ዲበ መንበሪ ያለ ዮሐንስ ይብሎ ሶበሁ ይትነሳህ እምክብሩ ዘያወርድ አክሊሎ ዘተቀጸለ አክሊሎ ነው። እንግዲህ ይህም ደግሞ ምን ማለት ነው? ትህትናን ነው ደግሞ ይህም ይሰብከው። ይህ ሰባኪ ወንጌል ሉቃስ ቅድም እንዳያችሁት አባቶች ሲመጡ መምህራኖች እዛ ጋ አካባቢ ያሉ ሰባኪያን ወንጌል አባቶቻችን ሲመጡ ወንበሩ እንደዚህ አደረጉና ተነሱ ተነሱ ኑ እዚህ ጋር ሁኑ ይሏቸዋል። ይህን ያደረገ ማን ነው? ሉቃስ ሰባኪ ወንጌል ነው ማለት ነው። ለማን ነው ወንበሩን የለቀቀለት? ንገሩኝ እስቲ እናንተ። ለዮሐንስ ደስ ይበላችሁ እንዴ! እና ታዲያ ምንድነው? አዎ ለዮሐንስ ወንበሩን ነህዚ ተቀመጠ አለና 366 ቀን ዘንድሮ ጳጉሜን 6 ለመቶን ለሱ ጭቅ ደርሰዋለች መስል 366 ቀን ቆየና ና የኔ ጌታ ወንበሬ ተቀመጥ ተናገር በከንፈሬ ተቀመጥ በወንበሬ ያለና ያለ ጭቅጭቅ ያለ ንትርክ ያለ ጦርነት ስልጣኑን ለማን አስረከበ? ለቅዱስ ዮሐንስ አስረከበ። እሄም አለክት ግን ይቅርታ አርጉልኝና ለአፍሪካ መሪዎች ቢደርስልኝ ጥሩ ነበር በእውነት። እንዴ ወንበሩን ሙጠኝ ብለው ለማይወርዱት እንዴ ሚገርም እኮ ነው። እግዚአብሔር እንዴት አርጎ እንዳስተማረን ከዚህ ቀጥዬ ማቀርብላችሁ ደግሞ ሚበዝሁ ይባላል። መጋቤ ሐዲስ ማቴዎስ ወመጋቤ ሐዲስ ማርቆስ ወሉቃስ መርሐመኑ መጋቤ ሐዲስ ማቴዎስ ወመጋቤ ሐዲስ ማርቆስ ወሉቃስ መርሐመኑ እፎኑ ፈርህዎ ወአክበርህዎ እፎኑ ለበዓለ ዘመን ዮሐንስ በዓለ ዘመን ዮሐንስ በዓለ ዘመን አኮኑ ወነ። እቺ መዘዋል ወጣችም ማለት ነው። እንግዲህ ይህን ደግሞ ወደ አማርኛ ስቀይርላችሁ ምን ማለት ነው? ማቴዎስ ማርቆስ ሉቃስ ዘንድሮ ዮሐንስን ፈሩት አከበሩት ተንቀጠቀጡት። ዮሐንስ ባለ ጊዜ ዮሐንስ ባለ ጊዜ ነውና አለው ይወላጩ። እንግዲህ ባለ ስልጣን ሲሆን እኮ ስልጣኑን ሲረከብ ያውኛም እገሌ እኮ የባለ ስልጣን ወገን ወረባክ ዝም በል ይባላል እኮ አይባልም እንዴ? ስለዚህ ባለ ጊዜ ባለ ዘመን ማን ነው ዘንድሮ? አሁን ዮሐንስ ነው። አዎ እንግዲህ እነን ይመስላል። ቀጣይ ደግሞ ምነግራችሁ ወይዜማ ይባላል። እሺ እንደው አሁን ደግሞ እስቲ በአማርኛ አንዲት ጣል ላርግላችሁና ግሩም ነው አባቶች ድንቅ ነው እናቶች ድንቅ ነው እህቶች ግሩም ነው ህፃናት በዚህ ዘመን የምናየው ነገር ዘንድሮ ምን ሊሆን? ግሩም ነው ህፃናት በዚህ ዘመን የምናየው ነገር ዘንድሮ የምንሰማው ነገር ዘንድሮ ከቁምጣም ያር እየራቀ ሄደ የዘንድሮ ኑሮ ነው ብላችሁ ረምናርገው እንዴ? ጤፍ 35 ይገባ እንዴት ይቻላል?
ከቆምጣም ያጠረ ሄደ የዘንድሮ ኑሮ ከሰማይ የራቀ ሄደ የዘንድሮ ኑሮ የዚህ ዘመን ኑሮ ሰባ ብር ስትሆነ አንዲት እንጀራ በሽሮ ካላየን አምላክ ወደኛ ዙሮ ደም ወዝማ አትበቃም ለድሮ ለዶሮ ነው ማለት ደም ወዛችሁን እንግዲህ ሂሳብ ስሩና እስቲ ለሽንኩርት ደሞዛችሁን ስትሰሯት ዛሬ ዮሐንስ ነው ዛሬ እንቁጣጣሽ ነው የኔዋ እንኳን የዶሮ መግዣ ብቻ ሳትሆን አቀረም እንግዲህ እናንተን አላቀም ጸሎት ያስፈልግም አዎ ላልብሰው ይበቃዋል አይደለ እሺ እንግዲያስ በጊዝ ላልብሰው ፈቀደ ከመይግበር ፈቀደ ከመይቅበር መምህረ ወንጌል ዮሐንስ መምህረ ወንጌል ዮሐንስ ተግባረ ሉቃስ ዘጸና እስመ ሉቃስ መምህረ ወንጌል ለእረፍት ወጻ ነው ማለትው እስመ ሉቃስ መምህረ ወንጌል ለእረፍት ወጻ ከመያይምር ከመይርከብ ኃይለ ወከመያይምር ካላ ወመምህረ ወንጌል ሉቃስ እንድህረ ታባ ተደለው ይባርክ እግዚአ ይህ ማለት ደግሞ እንግዲህ በስራው ዓለም በልዩ ልዩ ስራ ቦታ ላይ የስራ ባልደረባ አለ ያመት ፈቃድ እንቁጣጣሽ እንዶ ቤተሰቦችን ጠይቄ ሄዳለሁ ስራዬን ሸፍንልኝ ይባክህ ምናምን ይልና ፊተኛ ስራውን የሚሸፍንለት ጓደኛውን ያወያይና ማመልከቻ ጽፎ ለበላይ ባለስልጣን ያቀርባል ከዛ በኋላ ፈቃድ ይሰጣዋል አይደለ? በዚያን ሰዓት ረፍት ይወጣል። ተመልሶም ይመጣ ነው ሉቃስ የዛሬ 3 አመት ተመልሶም ይመጣ ነው። አሁን ግን ምን ብሏል? ረፍት ወጧል። የሱን ስራ ማን ይሸፍናል? ዮሐንስ ደስ ይበላችሁ እንዴ ነው መተባበር በእውነት። ከዚህ ቀጥለን ወደ ስላሴ እንደዳለን። ወደ ስላሴ ስነ ደግሞ አሁን ቀድመ ዝጋ ያየሁት የነበረ ጥቅስ በቸርነት አመታትን ታቀዳጃለህ አይደለም ይለው ስለዚህ ወተባርክ አክሊላ አመተ ምረትከ ወይ ጸግቡ ጣላ ተገዳም ወይ ረጉ አድባረ በዲታ ሲው አጉሮ ይቀንቱ ወይ ለብሱ ስብሃ አባይኮ አባግ ወቆላትኒ መልሆ ጸርናየ ይሰርናየ ይጸርሁን ዘይሲብው ከሚለው ልውሰድላችሁና አትክልቶችን አዝሪቶችን በሙሽራ መስየል እንገራችሁ ለመራት ወመራዊ አዝሪ ተቤተ አዝሪ ተምድረ ሉቃስ ሐረሳዊ አረጋውያን ክረምት ወይሚየ ወተውላጠ ዘመን ዘበስሁ ለመራት ወመራዊ አዝሪ ተምድረ ሉቃስ ሐረሳዊ አረጋውያን ክረምት ወይሚየ ወተውላጠ ዘመን ዘበስሁ ባረኮሙ ሀበ ሀበ ይብሉ ለፍሬ ብጽሑ ነው ሰኒ ለዘውእቱ ሉቃስ ወላዲ እምድህረ ተደሩናሁ በበጊዜሁ በበጊዜሁ ወመራውያን አዝሪት ድህረ ተፈስሁ አምላኮሙ ህቡረ ሰብሁ ነውለ። ይህ ደግሞ ምን ማለት ነው ትሉኝ እንደሆነ እንዲ አዝሪት ሙሽሮችን እንግዲህ የመስከረምን አዝሪት አትክልቱን ሰሎሞን ጥቅ ይለብሰ የተባለውን አበቦች የደረቡትን የደረቡትን ካባ የለበሱትን በያይነት ስታዩት በጣም የሚያስጎመጅ ነው ፍሪያቸውን ስታዩት እነኚህ ሙሽሮችም ደግሞ አምረው ሰምረው ከጫጉላቸው የወጡ አትክልትን ነው ማለት ያለ የሉቃስ ድምተኞች ሉቃስ የጠራቸው እንግዶች ዝናማት አፍላጋት አየራት እነኚህ ተሰበሰቡና እንዲሁ በልተው ከጠገቡ በኋላ ልጆች ወልዳችሁ ሳሙ ዘርታችሁ ቃሙ ለፍሬ ያብቃችሁ ብለው ጸለዩላቸው ማለት ነው። በዘመነ ዮሐንስ ለምትዳሩ ይድረሳችሁ ይሄ በዚሁ ጸሎቴን መልእክቴን አሳልፋለሁ ግን የሰርጉለት እንዳትረሱኝ። እሺ ከዚህ ቀጥለን ደግሞ ዘይዚ ወደሚባለው ቅኔ እንደዳለን። ለቅዱስ ዮሐንስ ሊቀ ጳጳስ ለቅዱስ ዮሐንስ ሊቀ ጳጳስ ካህናት መጥቅ ወአበቅት የዘመን አይዋም
ካህናት መጥቅ ወአበቅቴ ዘመን አይዋም በበሃገሮሙ ሃገሮሙ በስብሃት በማህሌት በስብሃት ወበማህሌት ተወክፍወዮ በስብሃት ወበማህሌት ተወክፍወዮ እስከ ይደመሙ ህዝብ በፍቅር ወበሰላም ካህናተ ይሲም በውስተ ዓለም አምጣነ ቅዱስ ዮሐንስ ዘእግዚአብሔር ስዩም ካህናተ ይሲም እስከ ለዓለም ነው ማለት ይህ ማለት ደግሞ አባቶቻችን ሊቃነ ጳጳሳት ስልጣናቸውን ሲረከቡ በየሀገረ ስብከታቸው ሲሸኙ ቅዱስ ዮሐንስ ወደ ሀገረ ስብከቱ ሲላክ አው ካህናት አባቶች ምእመናን እንደናንተ ያሉት ተሰብስበው እየዘመሩ በስብሐት በውዳሴ በመስጋና ወደ ሀገረ ስብከታቸው አስገቧቸው ወነው ምላቸው ይወላቸው ቅድመ ዚጋ መድረክ ላይ ወረቡ ስብከቱ ሁሉ መርሃ ግብር እያደረግነን ማንን የተቀበልነው አሁን ሊቀ ጳጳሱ ማን ነው ቅዱስ ዮሐንስ ደስ ይበላችሁ በእውነት በእውነት ያስመረልን እግዚአብሔር በእውነት እንደው ከዚህ ቀጥለን ደሞ ምን እናገረው እሺ መወድስ ይሆናል መወድሱን ደሞ ምን እናደርገው ሊቁ ቅዱስ ዲሜጥሮስ ደሞ ይሄን ባህራ ሐሳቡን እየሰበከ ያመሰጠረ ወደዚህ ስላመጣልን በሱ ደሞ አንድ መወድስ እንቀኛለን ማለት ነው ነገስተ ዲሜጥሮስ ሊቅ ዘእስክንድርያ ነገስተ ዲሜጥሮስ ሊቅ ዘእስክንድርያ አበቅቴ መስፍን ወመጥቅ መስፍነ ግርማ ለቤተ ዘውእቱ ሉቃስ እንተሃነጾ በጻማ በዘመነ ክረምት ነሰትዎ እንዘ ይብሉ ማህደረ ወርህ ዘኢዮር ወራማ እምድህረ ተሐንጸ በፀሐይ ወበጉባኤዝ ዮሐንስ እምድህረ ተሐንጸ በፀሐይ ወበጉባኤዝ ዮሐንስ መምህረ ፌማ መምህረ ፌማ ለዓለም ወለዓለም ዓለም ይዘንጋ ይሰ ነገረ ዝንቱ እመኩልነ ጳጥሮማ ሰአለት ፈጣሪሃ እንዘ ትብል በውስተ ጥቅማ አይቴኑመ ጴጥሮስ ወአይቴኑመ ሰላማ አይቴኑመ ጴጥሮስ ወአይቴኑመ ሰላማ እስመ ንህነ አግብርቲሃ ይበጻይነ በህማማ ለዓለም ወለዓለም ዓለም ይዘንጋይሰ ነገረ ዝንቱ እመኩልነ ጴጥሮማ እንዲያው ይህስ ይቅርና የመንግስቱ ጉዳይ ሲቅርና የኛ የቤታችን ጉዳይ እስቲ እንደው እናታችን እኮ ሰአለት ፈጣሪሃ እንዘ ትብል በውስተ ጥቅማ በቤቷ እኮ እንደው ተጨነቀች ፈጣሪዋን ለመነች ፈጣሪዋን አስቸገረችው ምን ይያለች እንዘ ትብል በውስተ ጥቅማ አይቴኑም ጴጥሮስ ወአይቴኑም ሰላማ አቡነ ጴጥሮስ የት ሄዱ እግራቸውን ለስለት አንገታቸውን ለሰንሰለት ስለ ሀገራቸው ስለ ሃይማኖታቸው የሰጡ የት ሄዱ ፍሬ ምናጦ ሰላም አስየት ሄደ ይውላችሁ እስመን ህና አግብርቲያ ይበጻይነ በህማማ እኛ ልጆቿ በህማሟ ሰዓት ስትቃጠል ንዋየ ቅዳሳቱ ሲወድም ካህናት ሲታረዱ ህማው ገዙጪ ደረስንላት የለም ስለዚህ ልጆቼ የት ሄዳችሁብኝ ክብሬን አስጠብቁልኝ አደራ የናቡነ ጴጥሮስን የናቡነ ተክለሃይማኖትን የናቡነ ሰላማ አደራ አለባችሁ ይያለሽ ትጮሃለች ጮህቷን ሰምተን እንድናስከብራት እግዚአብሔር ያግዘን ከዚህ ቀጥዬ እንግዲህ ዛሬ ፋንድሻው ምንም ወቅ ወቅ ብሎ ነው አይደለ በዓል የሚከበረው የሚበላው የሚጠጣው የለም እንዴ እናት ጉባኤ ቃና ግን እንዲትላለች ምገርማችሁን ለጋሷ እናታችን ትመግባለች ሁሉን ጉባኤ ቃና እናቴ ትመግባለች ሁሉን ኢትዮጵያ እህቴ ትመግባለች ሁሉን ቤተክርስቲያን እናቴ እያለች ይጣፍጣልና ብሉልኝ በሞቴ ነው ማለት ስላዳመጣችሁኝ አመሰግናለሁ እግዚአብሔር ይስጥልኝ ጉባኤያችን እግዚአብሔር ይባርክልን
የሰላም የፍቅር በዓል ያደርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። እሺ፣ ለክቡር አባታችን የኔታ ፍሬ ስብሐት ቃለ ሕይወት ያሰማልን፣ አስበ ምዕመናንን በረከተ ምዕመናንን ያድልልን። እንግዲህ ቅኔ እንደዚህ ብዙ ነገር እግዚአብሔር የሚመሰገንበት ውስጣዊ ነገር የሚነገርበት ችግራችን የሚነገርበት ብዙ ነገር ነው በውስጡ ያለውና በእውነት ለአባታችን እድሜ ከጤና ጋር ያድልልን። ብዙ ቁም ነገር እንደጨበጥን ተስፋ እናደርጋለን። ቅኔ እንግዲህ ወደ አማርኛ እየመለሱ ስለነገሩን ብዙ ጥበባትን ወስናልና በድጋሚ ለአባታችን እድሜ ይስጥልን። እንግዲህ ከዘመነ ሉቃስ እንኳን ወደ ዘመነ ዮሐንስ በሰላም አደረሳችሁ እንዳለን፣ በሀገር ውስጥም ያላችሁ ከሀገር ውስጥም የሆናችሁ ይህንን መርሃ ግብር የምትከታተሉ ሁሉ እንኳን በድጋሚ ለዚህ ዘመን በሰላም አደረሳችሁ። ይህንን መርሃ ግብር ያዘጋጀልን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን አዳማ ማዕከል ማህበረ ቅዱሳን በምስራቅ ሸዋ ሀገረ ስብከት የናዝሬት ደብረ ቤቴል ቅድስት ስላሴ ቤተ ክርስቲያን በመተባበር ነውና በተባበሩ ሁሉ አምላካችን እግዚአብሔር እድሜና ጤና ይስጥልን። እንደ አምላካችን ቅዱስ ፈቃድ ከዚህ በመቀጠል የምንሄደው ወደ ዝማሪ ነው የምንሄደው። በዝማሪ የሚያገለግሉን የናዝሬት ደብረ ቤቴል ቅድስት ስላሴ አምደ ሃይማኖት የሰንበት ትምህርት ቤት አባላት ይሆናሉ። ቀጥታ ወደ ዝማሪ ወስዳቸዋለሁ። ርእሰ አውደ ዓመት ዮሐንስ ርእሰ አውደ ዓመት ዮሐንስ
አ